ሰላም ደህና ዋላችሁ እንዴት ናችሁ? ኬክ በባለፈው እንደሰራሁት ይሄ እንትን ይሄ ዴት የሚሉት እዚህ ሀገር ዘፍዝፌው ነው። ተምር በሀገራችን ማለት ነው። በውሃ ዘፍዝፌው እያለው ውሃውን አጥልየው ነው። ይሄን እንፈጫለን። ኬክ ለምንሰራበት የምሰራው ኬክ በባለፈው እንደሰራሁት የሽንብራ ዱቄት ነው የምሰራው። አሁን እንዳይጮባችሁ ቆዩኛ እንዴ ይሄው እንደዚህ ወፍራም ሆኖ ውሃ መጨመር እንችላለን። ያው ማቅጠናችን ስለማይቀር አንድ ካፕ ኦትሚል ያልተፈጨውን ዱቄቱን ከዚያ ብሬ መፍጨት ፈልጌ ነው። ከዛ ግማሽ ስኳር ያልተፈጨ አብሬ እንዲሟሟልኝ ስለፈለኩ ነው እንጂ መፍጨት የለባችሁም እናንተ። ዱቄቱ ስኳር መጠቀም ማር መጠቀም ትችላላችሁ ማለት ነው እናንተ። ቆይኛው ይሄው ደረሰ። እንገለብጣለን ይሄን ከዚህ። ከዛ አንድ ቴብል ስፑን አሚን ያ አንድ ቴብል ስፑን እንደናይ ይባላል ቬኒላ ሲነመን ትንሽ በጣም ሳይበዛ ሶስት የሾርባ የቴብል ስፑን የኮኮ የኦርጋኒክ ኮኮ ፓውደር ስኳር ምን የሌለበት ንጹህ የጾሙ ማለት ነው። ፍላጎታችሁ መጥቀም ትችላላችሁ እናንተ። ሁለት የሾርባ ማንኪያ ዘይት ቅቤ መጠቀም ትችላላችሁ መብታችሁ ነው። ጨው መጠቀም ትችላላችሁ። እኔ ይሄ በቃ የጾም አይነት ነው የምሰራው። ሁሌ በጾም ነው የምሰራው ማለት ነው። እንዴ ልቀላቅለው ጠብቁኝ። እንዳልኳችሁ ለመበተን ዱቄቱን በጣም አስቸጋሪ ነውና እንትንም ማድረግ ትችላላችሁ። ወንፊት ትንሽ ትንሹን በወንፊት እየነፋችሁ ትንሽ የፍትፊቱን እየቀላቀላችሁ ከሆነ ይቀላል። እሱ ግን ብዙ ሰዓት ነው የሚጨርሰው። ያውም በዚህ ገብቼበትም ይሄው ያው ነው ሁሉ ለነገው። አሁን ይሻላል ትንሽ የመጋገሪያ ሳህናችን እንደዚህ ዘይት እንለቀልቀዋለን። የጾም ካልሆነ የፍስክ ከሆነ ዘይት ሳይሆን ቅቤ ብትጠቀሙ ጥሩ ይሆናል ማለት ነው። ወረቀቱንም ከስር እቃውንም እንደዚህ ዘይት ታስነኩትና እንገለብጠዋለን። አሁን እንደዚህ ስታሹት ብትሉ ዱቄት ነገር አታጡበትም። በጣም አስቸጋሪ ነው ይሄ እንትኑ። ለጤንነታችን ስንል ነው እንጂ በጣም ከባድ ነው ለማብካት። ከባድ ነው በጣም ሳህኑ ይከፋል። አሁን ይሄ እስኪ ወረቀቱን እዚህ ጋር ትንሽ ታጠፈብኝ። ወረቀቱን ባጭሩ ማስቀመጥ ትችላላችሁ። እኔ ትንሽ እንትን እንዳይለኝ ብዬ ነው። ወደ ላይ ከጎኑ እስኪሆን ስለፈለኩ ነው። ይሄን ይመስላል። አሁን ከኦቭኑ አበስለዋለሁ። ጠብቁኝ እስከሚበስል። ኬካችን ይኸው እዚህ ደርሷል። ይቅርታ ወደዚህ ስገለብጠው ሳላሳያችሁ እና እንትን ትንሽ የቻኮሌት ቺፕስ እንደ ክሬም ነገር እንዲሆንልን ብዬ እዚህ ሳህኑ አድርጌ ላሟቀው ስለፈለኩ ነው። ከኦቭኑ አንድ ሶስት ደቂቃ ላቆየው ነው። ይሄ እንትን ነው ቻኮሌት ቺፕስ ገልብጫበት ነው። ኦርጋኒክ ነው። በጣም ቆንጆ ሊሆን ይችላል። ይሄን ነው እንጂ የሞከርኩት። ቻኮሌቱን ከላይ ጨምሬ አልተጠቀምኩም። እስኪ እናየዋለን። እንግዲህ ጠብቁኝ። ይሄ ሁላችሁ ይሄን መሰለ ትንሽ ሞቅ ብሏል። ኬክ አገኘን። ይሄን በሌላ ሳህን አቅልጣችሁ ከላይ መድፋት ደክሪን ትችላላችሁ። ይሄው ቀልጧል እዚሁ እና ትንሽ ብዙ ሁሉ እንዳይነካብን ነው እንደዚህ ያደረኩት እና አቅልጣችሁ ይሄን ዙሪያውን ኬክ እንደሚያደርጉት መቀባት ትችላላችሁ። እኔም መቀባት ይችላለሁ እንደዚህ። ይሄ እንዴት እንደሚያመስለው ኢዚ በጣም ቀላል ነው እና እንደዚህ ቀብተን እንደውም ይሄ ቆንጆ ኬክ ከሱቅም የምንገዛውን የመሰለ ኬክ ሰራን። ቀባሁት። ስቀባው ያው እንዳላስጠብቃችሁ ብዬ ነው ሰዓት እንዳይበዛ። ይሄን የመሰለ የሽንብራ ኬክ አገኘን ማለት ነው። ስሩና ተጠቀሙበት። በጣም ለጤናችን ጥሩ። በተለይ
አንዳንድ የሚታየ ነገር ኮሌስትሮል ምን ላለን ምንድነው አርተራይተስ ላለን ሰዎች በጣም ጠቃሚ ነውና ይሄን መስላል። እሺ ሰላም ሁኑልኝ፣ ወዳችኋለሁ፣ አከብራችኋለሁ። ባይ።